ልማት አውታሮች ላይ ባደረሰው ጥቃት በሀገር ሀብትና ንብረት ላይ ከፍተኛ ውድመት ማድረሱም ተገልጿል። በሰሜን እዝ የመከላከያ ሰራዊትና የመንግስት ተቋማት ጥበቃ ላይ በነበሩ የፌደራል ፖሊስ ኮሚሽን አባላት ላይ በፈጸመው የሀገር ክህደት ወንጀል በኢትዮ ቴሌኮም፣ በኢትዮጵያ ኤሌክትሪክ ኃይል፣ በኢትዮጵያ ነዳጅ አቅራቢ ድርጅት፣ በኢትዮጵያ አየር መንገድና ኤርፖርቶች ድርጅት እንዲሁም በኢትዮጵያ ንግድ ባንክ በሚገኘው የደደቢት ማይክሮ ፋይናንስ ላይ ከፍተኛ ጉዳት ማድረሱን የፌደራል ፖሊስ ኮሚሽን አስታውቋል። በዚህ መሰረት በአካባቢ በሚገኙ የኢትዮ ቴሌኮም መሰረተ ልማቶች ላይ ጁንታ ባደረሰው ጉዳት ተቋሙ ማግኘት ከሚገባው 1.4 ቢሊዮን ብር በላይ ማጣቱ በምርመራ ተረጋግጧል። በተጨማሪም በተቋሙ ላይ ከ39.8 ቢሊዮን በላይ ተፈጸሙ የሳይበር ጥቃት ሙከራዎችን ማክሸፍ መቻሉም ተጠቅሷል። በተመሳሳይ በሰሜን በሚገኙ የኢትዮጵያ ኤሌክትሪክ ኃይል መሰረተ ልማቶች ላይ ጁንታው የህወሓት ቡድን ጉዳት ያደረሰ ሲሆን ተቋሙ ከ329 ሚሊዮን ብር በላይ ማጣቱ ተረጋግጧል። በዚሁ ጥቃት በኢትዮጵያ ኤሌክትሪክ ኃይል በወልቃይት ሰብስቴሽን፣ በማይጨው ሰብስቴሽን፣ ባላማጣ ሰብስቴሽንና በአሸጎዳ መቀሌ ሰብስቴሽኖች ላይ ውድመት የደረሰ ሲሆን በእነዚህ ንዑስ የኤሌክትሪክ ማሰራጫ ጣቢያዎች ላይ የደረሰው ጉዳት የምርመራ ቡድኑ በገንዘብ መጠን አስልቶ ወደፊት እንደሚገልጽ ተጠቁሟል። በኢትዮጵያ ነዳጅ አቅራቢ ድርጅት ላይም ጁንታው የህወሓት ቡድን ባደረሰው ጉዳት 14 ሚሊዮን ሊትር በላይ ነዳጅ ከመቀሌ ነዳጅ ዴፖ በህገወጥ መንገድ ተቀድቶ የተወሰደ ሲሆን ድርጅቱ ማግኘት የሚገባውን ከ258 ሚሊዮን ብር በላይ ማጣቱ በምርመራ ተረጋግጧል። በተመሳሳይ የኢትዮጵያ አየር መንገድና ኤርፖርቶች ድርጅት በጁንታው ጥቃት የደረሰባቸው ሲሆን በባህርዳርና በጎንደር ኤርፖርቶች ላይ የተተኮሰ ሮኬት በመሰረተ ልማት ላይ ከ43 ሚሊዮን ብር በላይ የሚገመት ጉዳት ያደረሰ ሲሆን በረራ ወደ ባህር ዳር፣ ጎንደር፣ አክሱም፣ መቀሌ፣ ሁመራ፣ ደሴ፣ ላሊበላ፣ ሰመራና ሽሬ ባለመደረጉ ምክንያት የኢትዮጵያ አየር መንገድ ከ147 ሚሊዮን ብር በላይ ማግኘት ከሚገባው ገቢ ያጣ ሲሆን ሁለቱ ድርጅቶች በድምሩ ከ190 ሚሊዮን ብር በላይ የሚገመት ገንዘብ ማጣታቸው ታውቋል። በሌላ በኩል ጁንታው የህወሓት ቡድን በኢትዮጵያ ንግድ ባንክ መቀሌ ቅርንጫፍ በሚገኘው የደደቢት ማይክሮ ፋይናንስ ሰራተኛ የሆኑት የተለያዩ ግለሰቦችን በመጠቀም በወቅቱ የትግራይ ክልል መንግስት የንግድ ኢንዱስትሪና ከተማ ልማት ቢሮ ኃላፊ በነበረው በዶክተር አብርሃም ተከስተ ትእዛዝ ሰጭነት በአንድ ቀን ብቻ በህገ ወጥ መንገድ 800 ሚሊዮን ብር አውጥተው የወሰዱ መሆኑን በምርመራ የተረጋገጠ ሲሆን ከዚህ ባንክ የወጣው ገንዘብ የት እንደደረሰ ወደፊት ምርመራው ሲጠናቀቅ የሚገለጽ መሆኑን የኢትዮጵያ ፌዴራል ፖሊስ ኮሚሽን አስታውቋል። በአጠቃላይ ጁንታው የህወሓት ቡድን በፈጸመው የሀገር ክህደት ወንጀል በሰሜኑ የሀገራችን ክፍል በሚገኙ ታላላቅ መሰረተ ልማቶች ላይ ከፍተኛ ጉዳት በማድረሱ ከአገልግሎት ሊገኝ የሚገባ ከ2.9 ቢሊዮን ብር በላይ ተቋማቱ እንዲያጡ ማድረጉን የኢትዮጵያ ፌደራል ፖሊስ ኮሚሽን ገልጸዋል። በሩ የኦነግ ሸኔ አባላት በምስራቅ እዝ የሰራዊት አባላትና በህብረተሰቡ ትብብር በቁጥጥር ስር ዋሉ። በቁጥጥር ስር ከዋሉት የጥፋት ተልእኮ ተቀብለው ሲንቀሳቀሱ ከነበሩት የሸኔ አባላት መካከል ኢብሳ ሼህ አህመድ ተብሎ የሚጠራ ኃላፊያቸውን ጨምሮ ሌሎች ሶስት አባላት ከታጠቋቸው ሁለት ክላሽንኮቭ፣ ሁለት የእጅ ቦምብ እንዲሁም አንድ ሽጉጥ ጋር በቁጥጥር ስር ውለዋል። በሐረሪ ክልል ልዩ ስሙ ድሬ ጥያራ ወረዳ ስግቻ ቀበሌ ተብሎ በሚታወቀው አካባቢ በቁጥጥር ስር የዋሉት እነዚህ የኦነግ ሸኔ አባላት የጥምቀት በዓል ላይ አደጋ ለማድረስ ተልእኮ ተቀብለው ሲንቀሳቀሱ የነበሩ መሆናቸውም ተገልጿል። በቁጥጥር ስር የዋሉት የሸኔ አባላት በሰጡት አስተያየት በዚህ ቡድን ውስጥ መደራጀታችን ካለማወቅና በተነገረን የሐሰት ትርክት ተሳስተን ነው በማለት በቁጥጥር ስር ከዋልን በኋላ የተደረገልን እንክብካቤ የሰራዊቱን መልካም ባህሪና ስነ ምግባር ያሳየ ነው ሲሉም ተናግረዋል። ሪፖርተራችን ዳንኤል አወል እንደዘገበው የጽንፈኛው የህወሓት ቡድን በመከላከያ ሰራዊቱ ላይ ካደረሰው ጥቃት ባሻገር በትግራይ ክልል የቱሪስት መስህብ የነበሩ የተለያዩ ሀገራዊ ቅርሶችን ማውደሙን የኢፌዴሪ መከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማ ገለጹ። በተለያዩ አካባቢዎች ሁከትና ብጥብጥ በመፍጠር ጥቃት ሲፈጽም በቆየው የኦነግ ሸኔ አባላት ላይ እርምጃ በመውሰድ ሂደት የመከላከያ ሰራዊታችን ከክልል የጸጥታ ኃይሎች ጋር በትኩረት እየሰራ መሆኑም ተጠቁሟል። ዝርዝሩ እንደሚከተለው ይቀርባል።
በክልሉ የሚገኙ የሀገሪቱን ገናናነት የሚያሳዩ ቱሪስቶች የሚጎበኙትና በቱሪዝሙ እውቅና የተሰጣቸው በርካታ ሀገራዊ ቅርሶችን በማውደም ፍጹም ኢትዮጵያዊነትን የካደ ተግባር ሲያከናውን መቆየቱን ሜጀር ጀነራል መሐመድ ተሰማ ገልጸዋል። በክልሉ በርካታ መሰረተ ልማቶችን በማውደም የጥፋት ስራዎችን ሲያከናውን የቆየው የጁንታው ቡድን በተለይ በመቀሌና በአክሱም አካባቢ የነበሩ በርካታ ሀገራዊ የቱሪስት መስህብ የሆኑ ቅርሶችን የማጥፋት አሳፋሪ ድርጊትም ፈጽሟል። በርካታ አገር አቀፍ በቱሪዝም ማህበር እውቅና ያገኙ ቅርሶች ነበሩ። እዛ ቦታ ላይ በምስል ተቀምጠው የኢትዮጵያን ጥንታዊነት፣ የዚችን ሀገር ገናናነት የሚያሳዩ ቅርሶች ነበሩ። የነ ላሊበላ፣ የነ ጣና ገዳማት እና የነ ሶፍ ዑመር እና ሌሎች አገራዊ የነበሩ ቅርሶችን አንስተዋቸዋል። ይህም ያሳየው ይህ ኃይል የዚችን አገር ልዕልና፣ የዚችን አገር ጥንታዊነት ክዶ የራሱ የሆነ እሱ እንደፈለገ የሚያደርጋትን ሌላ አገር ለመመስረትም የረጅም ጊዜ ዝግጅት የነበረ መሆኑን ያሳያል። ሌላው እዛው መቀሌ ላይ አክሱም ኢንተርናሽናል ሆቴል ላይ በርካታ ቅርሶች ነበሩ፣ በሀገሪቱ ታዋቂ የሆኑ ቅርሶች። እነዛንም አስወግዷቸው። ይህ በእንዲህ እንዳለ የሀገርን ሉዓላዊነት ለማስከበርና የህብረተሰቡን ሰላም ለማረጋገጥ በተካሄደው ህግ የማስከበር ዘመቻ የአጎራባች የክልል የጸጥታ ኃይሎች ላደረጉት ከፍተኛ አስተዋጽኦ ሊመሰገኑ ይገባል ሲሉ ሜጀር ጀነራል መሐመድ ተሰማ ተናግረዋል። የጁንታው ቡድን በመሀል ሀገርና በተለያዩ አካባቢዎች ሁከትና ብጥብጥ ለመፍጠር ካደራጃቸው መካከል አንዱ የሆነው የኦነግ ሸኔ ኃይልን በመደምሰስ ሂደት የመከላከያ ሰራዊቱ ከክልል የጸጥታ ኃይሎች ጋር በጋራ እየሰራ ነው ያሉት ዳይሬክተሩ፣ ህብረተሰቡም የአካባቢውን ደህንነት ነቅቶ በመጠበቅ ከጸጥታ ኃይሉ ጋር ሊሰራ ይገባል ብለዋል። ይሄ ጁንታ ኃይል በመሀል ሀገር በርካታ ፕሮጀክቶች ነበሩት። በውክልና ውጊያ እንዲያካሂዱ ብጥብጥ እንዲፈጥሩ ያሰለጠናቸው ያታረጃቸው እና አስታጥቆ የላካቸው ኃይሎች አሉ። የአማራና የአፋር ልዩ ኃይልም በውጊያው በቦርደር አካባቢ በወሰናቸው አካባቢ ላይ ጥሶ ገብቶ ሌላ ውድመት እንዳያደርስ ሲከላከል የነበረው የመሬት ማስመለስ ጥያቄ አይደለም፣ የአገርን ሉዓላዊነትና የህዝቦችን ደህንነት ለማስጠበቅ ነው። ለዚህ ደግሞ መስዋዕትም ጭምር ከፍለዋል። ስለዚህ የአፋርና የአማራ ልዩ ኃይሎች ሊመሰገኑ ይገባቸዋል። በተካሄደው ህግ የማስከበር ዘመቻ ማህበረሰቡ በጉልበቱ፣ በገንዘቡ፣ በእውቀቱ፣ በሁሉም ዘርፍ በቀጥታ ተሳታፊ በመሆን አጋርነቱን ያሳየበት ወቅት ነው ያሉት ሜጀር ጀነራል መሐመድ በህዝቡ የተደረጉ የተለያዩ ድጋፎች ተልእኮውን በስኬት እየፈጸመ ለሚገኘው የመከላከያ ሰራዊታችን ከፍተኛ የሞራል ስንቅ ነው ብለዋል። የህወሓት ጁንታ ራሱን ለማትረፍ ያልተጠቀመው የመሰናክል አይነት ባይኖርም ሰራዊታችን በከፍተኛ ጽናትና ወኔ መሰናክሎቹን ሁሉ ደረማምሶ ውጤት ማስመዝገብ መቻሉን የምዕራብ እዝ ዋና አዛዥ ሜጀር ጀነራል መሰለ መሰረት ተናገሩ። የእዙ ዋና አዛዥ ሜጀር ጀነራል መሰለ መሰረት እንደተናገሩት ሰራዊታችን አስቸጋሪ የአየር ጸባይና መልክዓ ምድራዊ ሁኔታዎችን በከፍተኛ ጽናትና ቁርጠኝነት በመወጣት የሀገር ባላደራነቱን በተግባር እያስመሰከረ መገኘቱን አረጋግጠዋል። የእዙ 24ኛና 12ኛ ክፍለ ጦሮችም በከፍተኛ ሀገራዊ እልህና ወኔ እረፍት አልባ ግዳጃቸውን እየተወጡ እንደሚገኙም ሜጀር ጀነራል መሰለ መሰረት ተናግረዋል። በእብሪተኛው ጁንታ ምክንያት ተገደን በገባንበት ህግ የማስከበር ሂደት ውስጥ ሰራዊታችን እንደተለመደው ህዝባዊነቱን ጠብቆ ተልእኮውን ከመወጣቱ ባሻገር ቀጣይ ለሚገጥመን ግዳጅ እንደ መልካም የግንባታና የስልጠና መነሻ አድርገን የምንጠቀምበት ግብአት ተገኝቶበታል ሲሉ ጀነራል መኮንኑ አክለው ገልጸዋል። ይህ በእንዲህ እንዳለ በምዕራብ እዝ የ24ኛ ቴዎድሮስ ክፍለ ጦር ጽንፈኛው የህወሓት ጁንታ ቡድንን በመደምሰሱ ረገድ ያበረከተው አስተዋጽኦ ጉልህ እንደነበር ተገልጿል። የምዕራብ እዝ የ24ኛ ቴዎድሮስ ክፍለ ጦር ዋና አዛዥ ኮሎኔል አማረ ባህታ እንደተናገሩት በእብሪት ተወጥሮ የኢትዮጵያን መከላከያ ሰራዊት በመውጋት ጸረ ኢትዮጵያ አቋሙን ባሳየው የጁንታው ቡድን ላይ በተወሰደው እርምጃ ውጤት ማድረጎች ተመዝግበዋል። በየደረጃው የሚገኙ የአመራር አካላትና የክፍለ ጦሩ የሰራዊት አባላት የተቀናጀ የጋራ ትጋት ለውጤታማነቱ ድርሻው የጎላ ነበር ያሉት ኮሎኔል አማረ ባህታ በግንባሩ ከተሰማሩ አጎራባች የሰራዊት ክፍሎች ቀሪ ስራዎችን በውጤት ለማጠናቀቅ በመስራት ላይ እንገኛለን ሲሉም ተናግረዋል።
በተቋሙ የሚገኙ ሁሉም የሥራ ክፍሎች ፕሮፌሽናል ሰራዊት የመገንባት ሂደቱን እንደ ተልእኮ ወስደው በትኩረት ሊሰሩ እንደሚገባ የኢፌድሪ መከላከያ ሚኒስትር ዶክተር ቀነአ ያደታ አሳሰቡ። በኢፌድሪ መከላከያ ሚኒስቴር ስር የሚገኙ የሥራ ክፍሎች የስድስት ወር የሥራ አፈጻጸም ግምገማ አድርገዋል። ማርታ ግርማ ተጨማሪ ዘገባ አላት። በኢፌዴሪ መከላከያ ሚኒስቴር ስር የሚገኙ የስራ ክፍሎች ባደረጉት የስራ አፈጻጸም ግምገማ የየክፍሎቹ የስድስት ወር የስራ ሪፖርት በባለድርሻ አካላት ቀርቧል። ሪፖርቶቹን መነሻ በማድረግም በውይይቱ በርካታ ሀሳብና አስተያየቶች የተንሸራሸሩ ሲሆን የተቋሙ ቀጣይ የትኩረት አቅጣጫዎችም ተለይተዋል። በተቋሙ የሚገኙ ሁሉም የስራ ክፍሎች ፕሮፌሽናል ሰራዊት የመገንባት ሂደትን እንደ ተልእኮ ወስደው በትኩረት መስራት እንዳለባቸው የውይይት መድረኩን የመሩት የኢፌዴሪ መከላከያ ሚኒስትር ዶክተር ቀነአ ያደታ አሳስበዋል። የሀገራዊ ሪፎርሙ ዋነኛ ትኩረት ገለልተኛና ፕሮፌሽናል ሰራዊት መገንባት ላይ በመሆኑ የሚከናወኑ ጥናትና ምርምሮችም